ከየት ነው የመጣሽው? ከወለጋ። ለምን መጣሽ? አፈናቅለውን። ለምን አፈናቀሏችሁ? ነፍጠኛ ናችሁ ብለው። ነፍጠኛ ማለት ምን ማለት ነው? ወላሂ አላውቀውም። ይህንን ያለችው እች በፎቶ ላይ የምታዩት ታዳጊ ህጻን ልጅ ናት። ሰላም ሰላም፣ ጤና ይስጠልኝ ውድ የኪዱ አበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው እንደምታውቁት በሀገራችን ዙሪያ ባሉ ነገሮች ነው። ሀገራችን ሰላም አይደለችም። በየቦታው የምናየው የምንሰማው ነገር በሙሉ በጣም ያስጨንቃል፣ እንቅልፍ ይነሳል፣ በጣም ያሳቅቃል። መግቢያ ላይ እንዳስገባሁላችሁ አንዲት ህጻን ልጅ ሶሻል ሚዲያ ላይ ፎቶዋ ሲዘዋወር አየሁና አንድ ሰው የጠየቃትን ጥያቄ የጻፈውን ነገር አይቼ እጅግ በጣም አዘንኩኝና እንዳያችሁት መግቢያ ላይ ነግሬያችኋለሁ። እቺ ህጻን ልጅ የጠመጠመች እህታችን ህጻን ልጅ ከተፈናቀለችበት ሀገር ለምን እንደተፈናቀለች እንኳን አታውቀውም፣ ግን ነፍጠኛ ነሽ ብለው እንዳፈናቀሏት ነው የተናገረችው። ነፍጠኛ ማለት ምን ማለት እንደሆነ በትክክል ትርጉሙን አታውቀውም፣ ከነጭራሹ አታውቀውም። እንደነገርኳችሁ ከየት ነው የመጣሽው ስትባል ከወለጋ፣ ለምን ስትባል አፈናቅለው፣ ምን አርጋችሁ ስትባል ነፍጠኛ ናችሁ ብለው። ነፍጠኛ ማለት ምን ማለት ነው ስትባል ግን ወላሂ አላውቀውም ነው ያለችው። አያችሁ ምን ያህል ምንም ነገር የማያውቁ ህጻናትን እየገደልን እንደሆነ፣ ምን ያህል ምንም ነገር የማያውቁ ኦሮሞ ምንድነው፣ አማራ ምንድነው፣ ትግሬ ምንድነው፣ ወላይታ ምንም ነገር በቃ ስለ ምንም ነገር የማያውቁ ሰው መሆናቸውን ብቻ የሚያውቁ ህጻናትን በእኛ በዘቀጥ አስተሳሰብና በዘረኝነት የተነሳ ህጻናቶቻችንን ምን ያህል እንደዚህ ቅስሞቻቸውን ሰብረን እች ልጅ እዋት እስኪያው ምን ያህል አንጀት እንደምትበላ ቅስሟ ስብር ብሎ ትልቅ ሰው እንኳን በአሁኑ ሰዓት አይደለም ህጻን ልጅ ትልቅ ሰው እንደዚህ ተክዞ ማየት በጣም ይከብዳል። በእሷ እድሜ ያሉ ልጆች ሌሎች ሀገራት ላይ እንዴት ዘንጠው እንደሚማሩ እንዴት ሁሉ ነገር ተሟልቶላቸው መብታቸው ተከብሮ እንደሚኖሩ ታውቃላችሁ። እኛ ሀገር ላይ ግን አይደለም መብት ሊከበርና አንድ ቀን በልቶ ማደር እንኳን ብርቅ የሆነበት ሀገር ጭራሽ ዘር በዘር የተነሳ ህጻናትን እየተገደለ ህጻናት እያለቀ በአንድ ኩርኩም የሚወድቁ ህጻናቶች በጥይት እየተርከፈከፈባቸው የሚኖሩበት ሀገር ላይ እንዳለን ሁላችንም እናውቀዋለን። አጥብቀን ልንጸየፈው የሚገባ ዘረኝነት ሀገራችንን ወሯታል። ምን ማድረግ እንዳለብን ሁላ አላውቅም። ምናልባት አንድ ነገር የማስበው ነገር ምንድን ነው፣ እነዚህ አጥፊ ኃይሎች ወይንም ደግሞ እንደዚህ ህጻናትን ሴቶቹን እየገደሉ ጀግናንን የሚሉ ሰዎችን እውነት መንግስት ማጥፋት አቅቶት ነው ወይ ወይንስ ደግሞ ስማቸው ነው መነገጃ የሆነው የሚለው ነገር ሁሌ ጥያቄ ይሆንብኛል። እነዚህ እየገደሉ ያሉ ሰዎች እውነት አሉ ወይ? ካሉስ ደግሞ እውነትም እየገደሉ ነው ወይ? እየገደሉ ከሆነ ደግሞ መንግስት እነዚህን ሰዎች መያዝና መቆጣጠር ወይንም ደግሞ እንዴት ብዬ ልግለጸው፣ እነሱን በህግ እንዲጠየቁ ማድረግ ለምን አቃተው? መንግስት ካቃተው ደግሞ መንግስት አቅቶኛል ብሎ ለምንድነው ለዓለም መንግስታት ማያሳውቅልን? አሁን እኮ መንግስት እንዳለን ሁላ አይደለም እየኖርን ያለ ነው። መንግስት ያለው ሀገር ማንኛውም ሰው ወጥቶ መግባት፣ የፈለገውን ነገር የመናገር፣ የፈለገውን ነገር የማድረግ፣ የማንንም ሰው መብት ሳይነካ የራሱን መብት ጠብቆ የፈለገውን ነገር መሆን ይችላል አንድ መንግስት ያለው ሀገር። እኛ ሀገር ግን ያ አይደለም እየሆነ ያለው። በአሁኑ ሰዓት መሀል ከተማም ቢሆን ራሱን የቻለ እንደዚህ የታወጀ ጦርነት ባይሆንም ሰው ወጥቶ መግባት የሚችልበት ሁኔታ ላይ አይደለም። እየተገደሉ ነው፣ በወጡበት እየተደበደቡ ነው። የሀሳብ ልዩነት የሚከበርበት ሀገር አይደለም። አንድ ሰው የአንድን ሀሳብ ከተቃወመ ነገ ጠብቀው በጅምላ ይደበደባሉ፣ ይገደላሉ። ኢቨን ሰርተው ለሚኖሩ ራይድ እየሰጡ በመኪና በተለያየ ነገር የሚኖሩ ሰዎች ኑ አድርሱን እዚህ ቦታ ተብለው ተጠርተው ተገለው የሚገኝበት ሀገር ላይ ነው ያለ ነው። ታዲያ ይሄንን እያየን መንግስት አለን ለማለት ይከብዳል። ስልጣንን ማንም አይጠላም። ስልጣንን ለምሳሌ ኃይለማርያም ደሳለኝ ስልጣኑን ጠልቶ አይደለም ለመንግስት ለአብይ አህመድ ለዶክተር አብይ አህመድ ያስረከበው ስልጣኑን ጠልቶ ሳይሆን ከአቅሙ በላይ ስለሆነ ከአቅም በላይ ደግሞ ሲሆን አቅም ላለው ሰው እንለቃለን ማለት ነው። ለህዝቦቻችን የምናስብ ከሆነ ህዝባችንን የምንወድ ሀገራችንን የምንወድ ከሆነ አቅም ላለው ሰው እንለቃለን፣ ወይንም ደግሞ አቅም አለኝ የሚል ሰው ተወዳድረው እንዲመጣ እድል እንሰጣለን እንጂ ቁጭ ብለን ህዝብ ሲያልቅ የምንመለከት ከሆነ በጣም ይከብዳል። እና በጣም የምናየው ነገር በሙሉ
በጣም የሚያስፈራ ነገር ነው። ሀገራችን ወደ ምን እየገባች እንደሆነ፣ ወዴት እየሄድን እንደሆነ በቃ የውሻ መብት የድመት መብት የሚከበርበት ሀገር ላይ እየኖርን እኛ እኮ ሰው ሀገር ላይ ስንኖር የጎረቤትን ውሻ መብቱን አክብረን መብቱን ጠብቀን ነው የምንኖረው። ፌስቡክ ላይ ግን ቤታችን እንገባና መኝታ ቤታችን እንዘጋና ፌስቡክ ላይ እንገባና እከሌን አባረው፣ እከሌን ከዚህ ሀገር አስወጣው፣ የዚህን ዘር ከዚህ አጥፋ እንላለን። አያችሁ፣ እናንተ እኮ የምትኖሩት የድመት መብት የሚከበርበት ሀገር ነው፣ የውሻ መብት የሚከበርበት ሀገር ነው። እናንተ ግን የውሻ መብት የድመት መብት የሚከበርበት ሀገር የውሻና የድመት መብት እያከበራችሁ እየኖራችሁ ለዛ ግን ምንም ለማያውቀው ወገናችሁ ግን ሀገር ቤት ያለ ወገናችሁን መኝታ ቤታችሁን እየዘጋችሁ ምን ትላላችሁ? አጥፉት፣ ጨፍጭፉት፣ አስወጡት። ለምን እንደዚህ እንሆናለን? ለምን አንማርም? ይሄ እኮ የውሻ መብት የድመት መብት ሲከበር እኮ ለእኛ ልንማር ትምህርት ሊሰጠን ይገባል። የእንስሳት መብት ከተከበረ እንዴት እኛ የሰው መብት ማክበር ያቅተናል? ምናልባት እንደ ውጭዎቹ እኛ የሀገራችንን ውሾችና ድመቶች መብታቸውን ላናከብር እንችላለን፣ ግን ደግሞ እኛ ቢያንስ የሰውን መብት ልናከብር ይገባል። ኢትዮጵያዊ ከውሻና ከድመት ነፍስ ያንሳል እንዴ? እናንተ በሰው ሀገር ውሻና ድመት እያከበራችሁ እየኖራችሁ ሀገራችሁ እንዴት የሀገራችሁ ዜጋ እንዲጠፋ ታውጃላችሁ? እንዴት ምንም አያውቀውን ሕዝብ እንደዚህ እያላችሁ ጭንቅላቱን ትመርዙታላችሁ? ከእንስሳት ነፍስ ያንሳል እንዴ? አፍሪካዊ ነፍስ እናንተ እኮ ውጭ ሀገር ስትኖሩ ነጭ በነጭ ሀገር ስትኖሩ የአንድን የጎረቤታችሁን ድመት መገላመጥ አትችሉም። ከገላመጣችሁ ልትጠየቁም ትችላላችሁ ከጠላቻችሁ ድመቶ። አያችሁ፣ እዚህ ድረስ ነው። ታዲያ ምን ነካን? ለምንድን ነው እኛ ለራሳችን ቦታ ዋጋ ያሳነስ ነው? እኛ ከእንስሳት እናንሳለን? በሰው ሀገር ላይ ሀብት ንብረት አፍርተን በሰው መሬት ላይ እንደፈለግን ተንደላቀን ወልደን ከብደን ልጆቻችንን እያስተማርን እኛ ግን በገዛ ሀገራችን ግን አንድ ሀገር ብሔሩ ብቻ ስለተለየ የተዋለደን የተጋባን ዘር ለማጥፋት እንጥራለን። ታዲያ እንደዛ ከሆነ እኛም የያዝነውን የሰው ሀገር ለቀን ወደ ሀገራችን መግባት አለብን ማለት ነው። ምክንያቱም ይሄ የእኛ መሬት አይደለም። እኛ ምንድነን? ለዚህ ሀገር ተፈናቃይ ነን። ምክንያቱም እኛ የገዛ ሀገራችን ላይ አንድ ኦሮሞ ሂዶ አማራ ክልል ላይ ንብረት ማፍራት ካልቻለ፣ አንድ አማራ ሂዶ ኦሮሚያ ክልል ላይ ንብረት ማፍራት ካልቻለ፣ አንድ ትግሬ ሂዶ አማራ ክልል ላይ ንብረት ማፍራት ካልቻለ፣ እኛ ታዲያ ማን ስለሆነን ነው ካናዳ ላይ አሜሪካ ላይ መተን ቤት ገዝተን ሱቁ ከፍተን ልጆች የምናስተምረው? እኛም እኮ ሀገራችን አይደለም ማለት ነው። አያችሁ፣ ሁሌም ቢሆን ሰዎች ላይ ከመፍረዳችን በፊት ሰዎች ላይ ከመወሰናችን በፊት ዘወር ብለን እኛ የቱ ጋ ነው ያለ ነው የቱ ጋ ነው የቆም ነው እኛ ማነን የሚለውን ነገር ማሰብ አለብን። ሁሌም ቢሆን ቀድመን ሰዎች ላይ ለመፍረድ ስናስብ እኛስ የሚለውን ነገር ማሰብ አለብን። እኛ በሰው ሀገር ላይ ስንት ባህር አቋርጠን ስንት ነገር አልፈን መተን ተንደላቀን እየኖርን በገዛ ሀገሩ ላይ ከክልል ክልል አንድን ሰው መንቀሳቀስ አይችልም እያልን ያለ ነው። ለምን እንደዚህ እንሆናለን? እኛ የት ነው ያለ ነው? እኛስ ማን ነን? እኛም ስደተኞች ነን እኮ። የትም ሀገር ብንኖር፣ አረብ ሀገር የምንኖር፣ እስያ የምንኖር፣ አውሮፓ የምንኖር፣ የትም ይሁን የትም ስደተኞች ነን። ነገ እኛም ላይ ይሄ ዕጣ ፈንታ ቢደርስብን አንወድም፣ አንፈልግም። ስለዚህ ሀገር ቤት የሚኖሩ ተዋልደው ተጋብተው የሚኖሩ ምስኪን ወገኖቻችን አናበጣብጣቸው። ብንችል ፍቅር እንዲኖራቸው እናድርግ። ካልቻልን ደግሞ ዝም እንበል። ዋይፋይ ስላገኘን ሞባይሉን፣ ኢንተርኔቱን፣ ኮኔክሽን ሁሉ ነገር ስለተስተካከለልን ብቻ ዝም ብለን እየተነሳ አፋችንን ባንከፍት ጥሩ ነው እና ልናዝንላቸው ይገባል ለማለት ያህል ነው። ለሁላችንም መድኃኔዓለም ልብ ይስጠን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ ቪዲዮውን ከወደዳችሁት ላይክ፣ ሼር ማድረግ እንዳትረሱ። ቻው።